morir encontrar de novo, se sostenha com ele, a gente tem que ir tem que ganhar mais aí. Aonde é o teu? Onde é o teu? Mas a pino, eu sou meu palo. Era sabe que a regra mas a pino meu palo. Desse mil mas a pino, gozo menina da menina da menina. Eu gozo ele muito tarde com cheita na. Betam desse mil lugar. Mas eu batam não mandar mas que não está um ano será era da ainda não será era que é que está bem é sim burro o agão mas é de asfalgar ah tá aí com não é mas a fona gasta se está lá caso é bem eco tá aí com é sim. Heshi, ya gibsu anna katama. Ya gibsu. Eh, lela de ayer de ayer. ¿Se está argumentando mucho, no? ¿Sabes qué? Mono, ¿sabes qué marcas? Me nae neta rata. Ah, no, ¿Qué? ¿Cuánto ሐኪም ቤት የሚሆን ብር ታገኛለ? አይ ብዙም ትልቅ ሰላም አልሰራ። እሺ ሙሉ ጌታ ማን ነው ስሙ? ሙሉ ስሙ ማለት ነው። ዝናብታለ ሙሉ ጌታ ሸዋጎች ይባላል። እኔ መጣከታ እንደባት ሰሞኑን እናንተ ቤት ድግስ ነበር? ትናንትና እኛ ቤት ድግስ ነበር። የምን ድግስ? የክርስትና የድግስ። ለምን አልጠራችሁኝ? ምን እና ድግስ ማታክ አንተ ታቀኛለህ እንዴት አለ? ሰማን ታቀኝ ታቀኝ አይቻልም ልጠራ ነው መስቼ ነበር አይቻልም አይቺ እናት እንዴ እኔ አስነበቢያቸው አይደለም እንዴ? አይ ደጣረች እሺ እዚህ ራስ አበባ አረጋ ቤተ መጻሕፍት ምን ምን አለ? መጻፍ እና ምን አለ? መጻፍ አጠናለሁ አጠናለሁ እንዴ እየመጣሁ ሰዓት አጠናለሁ። ድሮ ምንም አማርኛና ሂሳብ አሁን እንግሊዘኛ ማችልም ነበር አይደል? ማን ነው ያስቻለ? እኔ ዮሐንስ እባላለሁ። እንዴት አስቻለ? አማርኛውንም እንግሊዘኛውንም ሂሳቡንም አንተ አስቻለ? እሺ አማርኛ ምን አይነት መጽሐፍ ነው የሰጠው? አማርኛ እንትን ያለው ነበር የተሰጠ ሹፋን ጠፋ። አሁን የሰጠኝ ደግሞ እንደዚህ አይነት መጽሐፍ የሹፋን ነው። ስለዚህ ፊደሎቹ ለይተሃል? የእንግሊዘኛ ገጽ 80 ብቻ። ገጽ 80? እሺ እንግሊዘኛ እንዴት ነው ያስተማርኩ? እንግሊዘኛ እንግሊዘኛ ለማንበብ ምንድነው ልዩነቱ ከአማርኛ ጋር? ሂሳብስ እንዴት ነው የሚጠናው? ሂሳብ መደመር፣ ስለመቀነስ፣ ስለማባዛት አለ። ቁጥሮችን እያየን ማካፈል እናነባለን፣ እንጽፋለን፣ በወረቀት እንባላለን። ዘንድሮ ምንም ጥሩ ውጤት ነው የምታመጣው አይደል? እንዳምን አትወድቅም። የቤት ስራስ ለእህትህ ታሰራለህ? ሁለተኛ ለእህትህ እንዳሰራ ምንድን ነው ያለችኝ ሚስ?
ቲቸር ወንጣኛለች ሻንት የጻፈችበት ደብተር ላይ ምን ብላ ጻፈች? የምዕራፉን በሙሉ ሰርታለህ ነው እህት? ለእህት አታሰራ ሁለተኛ። ዮሐንስስ ምንድነው ጸባይ መሻሻል ያለብህ? የለብህም የጸባይ ችግር? መተህ እዚህ አታነብም፣ መላፋት ነው። እኔ ምናምን የቤት ስራ አላሰራም፣ ራሴን የምሰራው ታላነብ ነው። ይሄ የማንቦ መጽሐፍ ነው። መጽሐፍ የሰጠኝ ቶሎ ፈተና ከአስራ ሁለቱ አሁን እዚህ ላይ የተረዳሁት ማንበብ 89 በእንግሊዝኛ እሱን ስንተኛ ክፍል ነው ዮሐንስ? እኔ ስንተኛ ክፍል እንደሆንኩ ብነግርህ ደስ ይላል። እኔ ሶስተኛ ክፍል ነኝ። ታዲያ አሁን ቁጥሮቹን በደንብ ንግባባ። ቴንስ ከሚለው ትክክል ነው። አብረን ንቁጠር እና ሙሉ ጌታ አብረን ንቁጠር። እሱን አስቀምጠው ችግር የለውም። አብረን ንቁጠር ኢን እንግሊሽ። አንደኛ ክፍል ነው። ሶስተኛ ክፍል ዮሐንስ ሞክረው ዋን ቱ ብለህ የት አሉ ቁጥሮቹ? የት አሉ? ይሄ እኮ በትክክል ኦርደር አይደለም እኮ። አሃ ነው እንዴ? እሺ እሺ እሺ። 1 2 3 4 5 6 7 10 11 ከዛ 11 በል 10 11 12 13 14 16 17 18 19 20 ቀስ ብለን እንለማመዳለን። እሺ ኮበል